ተገናኝተን ፍተኒ ኤ ገገባብሴ ማለት ስንትማ ቢቲንግ ነው ኒበሩ በርባዴ ይችላል ቢቲንግ ስፖርት ቢቲንግ ደማ ይሮም ማከነ ቢቲንግን በከባይ ይችላል ቢቲንግ ወን ባይ ጋር ይለጅቱ ፍቱን ተይል ዮ ቡበነው ሳቀባቹ በርባደን ቢቲንግን ከራሰል ባዳን ማነቴስኒ ቢት ወቹ እንደንደስ ወቹላ ፈቀኛፍ ሳይቲን ቢቲንግ ባይ ይቱጅራም ቲክባከሳ ሳይቲንግ ቢቲንግ ይጅራ እደንኩል ዲቀርሽን ከሰንታውላ እደንኩል ሞዴቲን ዲፖዚት ጎተንላ ካፕቲከሰን ሞ ጋራከን ራላልቶቹ አስረገልተኒ ዲካን ጥቅጥሪ ናይትኒ ፊዳ ኩኒ ጣባላ ፈቀኛ ፊ ጣምንኩን ጀርኩን ድሮ ጣባ ደግጌ ፈማሩዳ ካፕቲን ዲካን ጅራ ሐለከናን ቢቲንኪ ጣባቹ እንደሰቹ ካምብራ ቢቲንኪ ካራላቲ ወንኑስኒ ከኑርባዱ ማይኒ ቢቲንኪ ኢትዮጵያ ከሰብ ያው በከመጅራ ማን ቢቲንግ ሲየመከነ መጅራ ተኮተኮ ቢራውሉ ተሪጀለ ጅራ ቢቲንግ እየማጭራ አርገቴ ተበጭ ፈማዝራ ዋይ ቢቲንግ ማለቹ ነው ቢቲንግ ያቹም ይመይላላ ቢቲንግ ቹን ሚያስራ ቢቲንግ ማለከቴ ተኮተኮ ላለቹ ስክሪንሾት ይቆይ ከኔ ካይድራ ኤቢቲንግ እቹኒ ጋ ጣባጀቹ ለማ ጋባ ሞቲ አስረን ካይድራ ጣባጀቹ ዳ ጣባ ተሙዳ ሳይቲን ቢቲንግ ባይቱ ጅራ ተፈቀሰ ቫሙስ ደናንድራ ቤቲካ ደናንድራ አከስመስ አበሻ ደናንድራ እንካሊሞ 1x ቢት አንድራ ሙድራ ንዱ ቢቲንግ ነቹ ኤ ቢቲንግ ይካሳ ይላላ ቢቲንግ እንደርብ ነው አማ አሰረድራ ገሩ ናድፎዴ ኦኬ ቢቲንግ እቱኒጋ ሐለከ ሚን ቢቲንግ ጀልቀቡ እንደኛ ይላሉ ተቆፋ ቢቲንግ ጀልቀቡ ፊ ክሮሚ ከሰገለህ ኩን ክሮሚዳ ፈከኛ ኩና ማ ቢቲንግ ያንጀልቀ አሰረድሩዳ ቢቲንግ ለማይከም ባሴ ቱሃራ ባሽ በኑ በርባን ለማልጅና vamos beating up in ethiopia ለኒውላሌ beating list of beating site in ethiopia beating site ባይት ትልጃቸው ኢትዮጵያ ከሳ እንኩ ማለት መጀሪ ኦንላይን beating ይችላል best beating in nandra best kanjer nandra vamos nandra abashan nandra beating kana namatiko si ወነ ቀቦቱ ወበቹ እንዳ ሰልፋቲ beating ni gatele river bad ድቀመ ቴሌብሪ ባህቹ ቀብዳ ቢቲንግ ፈደሙ ማነ ቢቲንግ ደምን ድርቀመን ተወጩ ቢቲንግ ተበጩፍ ኢትዮጵያ ቢቲንግ ሳይት ድራ ሲጋምብሊንግ ቢቲንግ እቹኒ ጋ ፕሬዲክሽን ወጩላ በቃ ፕሬዲክት ወጩላ ትልማሙ ጀቹላ ለማይከሌ ከልቻ አፍሪካሌ ከልቻ ሸንቱ ገላ ወልቅጣበው ኩን ድሮ ቢቲንግ ሳይት ዳ ከነማዲ ቡገሩ ቡዋንስ አሙማ አርግቶቹ ቢቲንግ ይሮጣበት አሙ ቱንትሪኒቾ ከኛ ቢቲንግ ይቶ ከሰገለ ይላል ቫሙስ ይላል ለሚ ቫሙስ ደይተን በሬስ አድረጥ ቫሙስ ኦኬ ጎሊያ ኩን ሳይቲ ቢቲንግ ይቶ ይላል ፈረቾ ለም ማፍ ደረቾ ለከና ቫሙስን ከሰገለ ላይቭ ይው ተበጣ ላሉ ብርባን ተበ ላይቭ ይቾላ ኩን አስለ ላይቭ ካን ተቁን ይላልቾ ላይቭ ካን ረገል ይላል ላይቭ ይሮ ላሉ ማንንም በነ ላይቭ ከጎዴ ፍዳረቹ ተባ መሳት ከነረጀሎቹ ኩኖ ካነፈከኛ ፊ ላይቭ ተባ ከነርግኔራ ኩን አይዲ ኮቲ ገቢቲንግ ይበሩ በነቹ ፊ ጀልቀባ አኩመነ ፌስቡክ ይበነቱ ጀልቀው ማልተ ወርባጫ ለኩፍሰ ከሰኒ ለኩፍሰ ሞባይል ከሰኒ ገል ሜስቶቹ ፈከኛ ባትረቲው ሰንተኮቺ ጄ ቢቲንግ ማይ ፕሮፋይል ጀራ ኩኖ ለፈረስት ኔም ላስት ኔም ያኮብ ሰጭው ፓስወርድ ካድ ማምበነ ያለ ሲምበተኑ አይዲ ቁጥሪ ሲከነችው የቴሌብሪ ከባተኒ አሙ ማስረቲ ውጤቲን ሳሙለተችው ለፈቀኛ ፊ ቱነማ ፈቀኛፍ አመቃለ ተበከና የውዝ ሻምፒዮንስ እሺ ድሬ ተበተከነ ፈቀኛም ጀርኩ ወልቅ ተበው ከነበው ድሬ ወለፈካይ ውጤቲ ሳሙ ወነርገችው ደኩን ደብል ቻንስ ይዳ ኩን ኦቨር ይዳ
ወምት ብቻ ሲም ነመርክሱ ማይን ይወተኒ እደከነ ትሩፍ ነይ ካላሉ ቡዋ ከኛቹ ሙአቹ ቢሶ አስረገል ይላል ፈቀኛ ለአም ፈቀያፊ ሙአን ኤክስ ኤክስ ተይረጭሩ እንደከነ ገዴ በጅሩኩን መታታቹ ማልቴራ ኢነርገነቹ ኩን ቫሞሽራ ላለ አረጋ ሀበሻራ ሙሜል ያለም ሀበሻ ያበሻ ቤት የሙጥ የሚያበሻራ ሙገል ይላል አበሻንስ ቢቲንግ ይቀብ ምን ቢቲንግ ደሙን በርባቸሱ ነን ይጣበቹ በርባደቹ ምን መጣበቹ እንዳ ተብለ ባይ ጋር ቢቲ ምን መጣበቹ እንዳ አመጭ ኩና መፈቀኛ አበሻን ፍየር ከነከሳ ተቆፍለቶቹ ከነከሳ ተባቶ ቆፍለቹ እንደጨቹ ከተላው እንደሱ ይሄ ከምቱ ማታ ቶኪዮ ቨርሰስ ድሬድራ አስ የመቃጠብ አስጠበቶ ተስ ባይ ገቲኖ ደፍኒና ባይም በኮጅቹ መስለ ተከርስ ጀይተመለ አንጠብጨስ ሼር መሳ ካታሳ ዩነኒ ብሩበርባዲ ፍሪሳው በከናን ዩቲዩብ ኮላል ቪዲዮ ኮላል ፈኒ መለ መቃደር ከና ባይም በኩጠባ ኖርደፉ ጋሩ ሼር ጠባ መተ ተቆዮቹኒ አባ ሜዳ ይሞተቹ ሲን ኤክሲን ኩኒ ሞጣ ሲን ጀቱ ኩኒ ሞ ማለ ጋር ሲት ሲኒ ሞ ወልቅጠባ ሞታ ይኳን ወልቅጠባ አጀቹ ለሞ በከዳ ከነፈ ሞታ አጭራ ከነፈቃታ ጀርኩኒ ሞ ጎልድ ዳ ደብል ቻንስ ዳ ሃፍ ዳ ከነዝራ ከነፈቃታ ጀር ሪጅስተሪን ደካን አጭራ ፈቀኛ ፋስት ለኩብ ሰከስ እንገልጭቱ ጋዱ ዋሰገል ጀር ይንገልጭ አስረት ፓስወርድ ይገልጭቱ አስረት ኮንፊርም ይቆጡ አጭራ አይዲ ቁጥር ይንፋ አጭዋን አይዲን ከተን በከ ሎጊን በከ ጀርኩን አረት ሙለታጭ በከ ሎጊን ጀርኩን አረት ሙለታ ቢቲንግ ይናለ ከአንተ ባተማችሁ ከነማት ተሉ ኳን ሙካን ባይ ጋር ይደረሙ አሙ ማርግቱ ቧሳ አስማለት ፍዲ ይዳያችሁ ባፈቹን ሳሞከሚ ከንደሩ ተሪ ለማርክሱ እንዳም ይባፈቹ ሳሞላሉ ወክኛ ፍዮንም ባፈደቴ አመኩኑ ይቀርሺ ከቴሌብሪ ራሽኑ ወተገርሱ የተከነና ሲቡሲዳ ባፈቹ ወርባን አከም ጎና እዴ ከነረጥቁነችሁ ከነረጥቁኔ ዲፖዚት ወከጀሉጥቁነ ዲፖዚት የኔ withdrawal ሲጀትኩ ነው አስረድላ እንዴ withdrawal ይካንተኩ ነጭ withdrawal ይካንክ ጀይቱክ ነክ አስቲብደች ለመውጫ የቴሌብሪን ብርባኒ ቴሌብሪን ይካንተኩ ካራቻፓ ከናቲም ባፈና ባፈቹን ሳስ ባይሰል ባዳ አለከናን ቢቲንግና ሞኒ ይያልተኑ ታበቹ እንደሱ ይችላል ቢቲንግ ከተማን ሂስትሪ በከጀል ወይታላለት ይችላል ግዴ ብራቲ እንላለች ወርባድ ሂስትሪ ከጀሩ ከሰ ዲፖዚቲቹን ሞግ ጀቀርሽ ከሰካተን ቀርሽን ከተን ብሪ ቴሌብሪ ራ ዮካን ሲቢ ብሪ ራ ቀርሽን ከተን ምን ዮካን ቴሌብሪ ከተን ዮካን ሲቢ ብሪ ካንዳቹ ካራ ቻፓ ደረም ይዘው ካራን ሲቢ ብሪ ቻፓ እና ፋይናንስ ሜቶዲ ካድነኒ ቀርሽ ይቲን ባክቶን ደውትላ ማለፉ ሲንከሉ ማኩ ነመ ቴሌብሪ ዋይር ጉፍ ዋባስ ትባክቱ ቡዋታ ሞስ ይገርጥ ይችላል እዲፈ መለቱነ ማፈቀብ ፈቃድ ሆነች እዲካን ለፍተን ግዴ ተጠንሽ ይችላል ሞዲረም ወንኒ ማትድራውም ቲያረንድራችሁ ከኛ ፈቃድ ይላል ከኛ አጣባ ጠንኩን እንዳም ፈቀያፍ ኩና መለ ቡዋን ሳገናል ገና ለመለ ሞቹ ሲንብረም ጋሩ ኩኖ ንዲ ማታ ይኩኖ ኩን ዲማታናን ሞንነቹ ንኩነቹ አጥራትላ ሞታም ብሪካን አብዴትቹ ብሪካን አብዴትቹ ሞታም ሞታም ማሊ ዲማታናን በደረቹ ከናፍ አትረገለ ወከያፊ ጠባማ ኩን ስሪዳ ኩን ስሪዳን ኩን ስሪዳ ላይክ ይጎዲ ረጋስረት ኩን ሞዲ መተት ዲመናን ክሳራ ተይነቹ አፍይራ በቃ ዲመና ኩን ዲማታ ዲማዳ ዲማንትራናን ጠብቺ ጠበትር በጣውሜ ከሄሳ ዲማንትራናን እንተወጭ ከነፈካታ ቢቲንግን ኦዴቹን ይላቀብቲ ቲኒ ኦዴቹን ባይነ ብርቻች ረካሜቲ ቀብቲ ባይነ ቲ ኦዲ ኩንቴ ብሪ ኩንቲ ቶኮ ብሪ ኩንቴ ኡሳቲ ኦዲሽ ኦዲ ለመታናን ኦዲ ላላ ለመችሉ ኩፈማ ብሪ ኦዲ ባየቹ ብሪ ባይ ቀበችሉ ፍራ ከነፈካታ
egaa saayitiin biitingii Itoophiyaa keessatti baay'eedha jenneerra. Saayitiin biitingii yoo qarshii argatte asirratti fidee fiidaa jechuudha. Asitti deemuun kun asiin kaa'attaa, asiin baafattaa jechuudha. Kana fakkaata jannaa galatoomaa komuniitiisitti barreessaati. Wanta baranii sun bareedaadha. Laaltu namoonni deemtanii mana kubbaa deemtanii waraqata baadhatee deemuun hin barbaachisu jechuudha. Riisitii, darra sanyii isaa, tikkeettii isaa, waraqatni isaa, wanta keessi keessa naqu hin jiru. Manumatti asumatti agartu jechuudha. Kanaaf eegdu qarshii teeleebirrii fayyadamuuf siibiibirrii baafachuu, galfachuu xiqqoo si achirratti hubannoo qabaachuu qabdu jechuudha. Kana fakkaata galatoomaa sanirra gahaa.